ሰላም ጤና ይስጥልን እንኳን ወደ ፒስ ቢ ስቲል ቻናል በሰላም መጣችሁ ለምን ይሄንን ቻናል እንደጀመርኩና ከዛም ጋር አያይዤ ትንሽ ማካፈላችሁ መልእክት አለችኝ ወደዛ ሳንሄድ ግን ወደ እግዚአብሔር እንቅረብ በጸሎት እንጸልይ እግዚአብሔር አምላካችን ሰማይና ምድርን በቃል የፈጠርክ እኛንም የፈጠርከን አምላካችን እቺን ጊዜ ስለሰጠን ተመስገን አሁንም በቆይታችን ከኛ ጋር ሁን መንፈስ ቅዱስ ይምራን መናገረውን ሁሉ መንፈስ ቃል እንዲሰጠኝ ጸልያለሁ በጌታ በኢየሱስ ስም አሜን ያው ቀደም እንዳልኩኝ ይሄ ፒስ ቢ ስቲል የሚለውን ቻናል ለምን እንደጀመርኩ አጠራርጌ አንዳንድ ነጥቦችን ላካፍላችሁ ወዳለሁ ከዛ ጋር ግን የተያዘ ርዕስ አለ የጠፉትን መፈለግ የሚል ነው ለእግዚአብሔር ፍጥረት ካለኝ ፍቅርና ርህራሄ በተለይም ደግሞ ከእግዚአብሔር ፍጥረቶች ሁሉ በላይ የሆነ የሰው ልጅ እግዚአብሔር በመልኩና በአምሳያው የፈጠረው ለዛ ፍቅር ስላለኝና ርህራሄ ስላለኝ ነው ብያለሁ መጽሐፍ ቅዱሳችን እንደምናገረው በመዝሙር 139 ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ ይላል ስራ ድንቅ ነው ነፍሴም እጅግ ታውቀዋለች ይላል ሁለተኛው ነጥብ በዚች ደቂቃ በዓለማችን ውስጥ እጅግ እየተሰቃዩ ያሉ ቁጥር ስፍር የሌላቸው ነፍሳት አሉ ሌላው በበሽታ ይሰቃያል ሌላው ሰላም ማጣት ስንል በአእምሮ ውስጥ የአእምሮ ጭንቀትም ሊሆን ይችላል ወይ ደግሞ በሚታየው በጦርነት ምክንያትም ሊሆን ይችላል ሌላው ይሄ በፋይናንሻል የምንለው ደግሞ በኢኮኖሚ የምንለው ነገር በገንዘብ ማጣትም በድህነት አረንቆስ ገብቶ የሚሰቃዩ ብዙ ሰዎች አሉ እና ሶሻሊ ወይ ደግሞ ይሄ በማህበረሰባዊ ዙሪያ በዚህም ችግር ያላቸው ሰዎች አሉ በህዝብ ዘንድ ተጠሉ በመውጣት በመውጣታቸው ተጠሉ ብዙ አይነት ችግር አለ የጤና ችግር አለ ቅድም እንዳልኩ እና ዓለማችን በበሽታና በስቃይ በመከራ የተሞላች ነች እና እነዚህ ነፍሳት ወደ ትክክለኛው መፍትሄ መምጣት አለባቸው ምናልባትም እኛ የምንሰማው ቃል የምንሰማ ሰዎች ከነዚህ ችግሮች ወይ በአንድ ወይ በሁለት በእነዚህ ማከል ያለፍን ልንሆን እንችላለን ይሁን እንጂ ግን መፍትሄውን ማወቅ እጅግ አስፈላጊ ነውና እኔ እግዚአብሔር ያሳሰበኝ በልቤ ውስጥ ያስቀመጠው ለዚህ ዓለም መከራና ስቃይ አንድ ዋነኛ መፍትሄ የሆነ ሰው አለ እሱም ጌታችን ኢየሱስ ክርስቶስ ነው እና ወደዛ ለማመላከት እግዚአብሔር በልቤ ውስጥ ስላስቀመጠ ነው በሶስተኛው ነጥብ ማንሳት የሚፈልገው ይህንን ሁሉ መከራና ስቃይ በዓለማችን ውስጥ ስናይ ምንድነው መልሳችን አይተን ነው ዝም የምንለው ወይስ ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 9 ቁጥር 46 ላይ እንደተጻፈው አዘነላቸው ይላል አዘነላቸው ብዙ ህዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው እነዚህን ሰዎች ምስቃዩትን በተለያየ ምክንያት የዓለም ችግር ብዙ ነው አይተን ነው ዝም የምንለው ግድለናል ማድረግ የምንችለው ነገር አለ ወይስ አይተን እንዳላየን ያለፈ ነው ሌላኛው በአራተኛው ነጥቤ ማንሳት የምፈልገው ነገር አለ በዚህ ጊዜ በዚህች ደቂቃ እግዚአብሔር አምላካችንና ፈጣሪያችን መድኃኒታችን የሆነው ሁለት ጥያቄ እየጠየቀን ነው
እነዚህ ሁለት ጥያቄዎች በመጀመሪያ ወላጆቻችን ላይ ተጥለው ነበር። አንደኛ በአዳም ላይ በዘፍጥረት ምዕራፍ 3 ቁጥር 9 ላይ አዳም የት ነህ የሚለው ጥያቄ ዛሬ እያንዳንዳችን እየተጠየቀን ነው። ስለዚህ መልስ ያስፈልገናል ማለት ነው። ሁለተኛው ደግሞ የአዳም ልጅ የሆነው ቃየል ወንድሙን ገድሎ ከዛ በኋላ እግዚአብሔር በዘፍጥረት ምዕራፍ 4 ቁጥር 9 ላይ ምን አለው? ቃየል ወንድምህ አቤል የት አለ? ከነዚህ ጥያቄዎች ዛሬ ማናመልጥም። ስለዚህ ወንድማችን እህታችን የት ነው ያሉት? ግድለናል ወይ? ስለ ወንድሞቻችን ስለ ሰቃያቸውና መከራቸው ግድለናል? ስለ ራሳችንስ የት ነው ያለነው? እነዚህ ጥቅሶች ለመሸምደድም ቀላል ናቸው ለማስታወስ። ዘፍጥረት 3:9 እና ዘፍጥረት 4:9 የት ነህ? ወንድምህስ የት ነው? እና አራተኛው ነጥብ ይሄ ነው። እነን ቻናል እንዲጀምር ካስገደደኝ ነገር እግዚአብሔር በልቤ ካስቀመጠው ነገር ስለ ወንድሜ ስለ እህቴ በዓለም ውስጥ ስለምሰቃዩቱ ግድለኛል። ምንም እንኳን መፍትሄ ሊሆን ባልችልም ግን የሁሉ ችግር መፍትሄ ወደ ጌታ ኢየሱስ ክርስቶስ ግን ማቅረብ እችላለሁ። እግዚአብሔር በሚሰጠኝ ኃይል ወደሱ ማመላከት እችላለሁ። በሱ ኃይል እሱ መፍትሄ ይሆናልና መልሳችን ምን ይሆን ግን ለነዚህ ጥያቄዎች? ለዚህ ሁለቱ ጥያቄዎች የምንሰጣቸው መልሶች ለደህንነታችን እጅግ ወሳኝ ናቸው። ለዘላለማዊ ህይወት ብቻ ሳይሆን ኢቭን ለዚህ ምድራዊ ነገርም ለዚህ ምድራዊ ህይወታችንም በጣም ወሳኝ ናቸው። ስለዚህ እናስብበት። የት ነው ያለነው ወንድሞች እና እህቶች? እግዚአብሔር የሚፈልገን ቦታ ነው ያለነው ወይስ ሌላ ቦታ ነው? ጊዜያችን እያባከን ነው? ወንድሞቻችን እህቶቻችንስ የት ነው ያሉት? በምን ሁኔታ ነው ያሉት? መዝሙር 103 ቁጥር 8 ላይ እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ይላል። እግዚአብሔር መሐሪ እና ይቅር ባይ ነው። እኛስ? በሉቃስ 19:10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ይላል። ምንድነው ያስገደደው? ከሰማይ ወርዶ ወደዚች ምድር ላይ መጥቶ ተሰቃይቶ በመስቀል ሞት የውርደት ሞት ሞቶልን ኃጢአተኞችን ሊያድን እኮ ነው። እኛስ ግድለናል? እሱስ ግድለዋል? እኛስ ግድያለን ነው ወይ? ለችግራችንና ለበሽታችን ለሰቆቃችን ሁሉ መፍትሄ ወደ ኢየሱስ ክርስቶስ ተመልሰን ለራሳችንም ለሌሎችም በረከት እንድንሆን እግዚአብሔር ይርዳን። በመጨረሻ አንድ መዝሙር አለ ልዘምርላችሁ ወደው። የኢየሱስን ስም ተቀበል ይላል። የኢየሱስን ስም ተቀበል። ይህ ጣፋጭ ስም፣ ክቡር ስም እሱ ነው ለችግር ሁሉ ለሰው ሁሉ ችግር ሁሉ መፍትሄ ሊሆን የሚችለው እና ለእግዚአብሔር ክብር እዘምርላችኋለሁ። የኢየሱስን ስም ተቀበል አንተ ችግረኛ ልጅ፣ መጽናናትን እንድሰጥ በምትሄድበት ሁሉ ክቡር ስም ጣፋጭ ስም የዘላለም ደስታ ነው። ክቡር ስም ጣፋጭ ስም የዘላለም ደስታ ነው። የእርሱን ስም ካንተ ጋር ወስደህ እንደ ጋሻ አድርገህ ፈተና ቢመጣብህ በጸሎት ወደ እርሱ ሂድ። ክቡር ስም ጣፋጭ ስም የዘላለም ደስታ ነው። ክቡር ስም ጣፋጭ ስም የዘላለም ደስታ ነው። በጸሎት እንዝጋ ፕሮግራማችንን።
እግዚአብሔር አምላካችን ይህ ክቡር ስም ጣፋጭ ስም የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም ከሁሉ በሽታ ያድናል ለችግር ሁሉ ለሰቆቃ ሁሉ መፍትሄ ነው ወደዚህ ስም እንድንቀርብ እርዳን ሌሎችንም እንድናቀርብ መንፈስ ያግዘን ስለነበረን ጊዜ ሁሉ እናመሰግናለን በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን ጌታ ባርካችሁ